ሰላም ጤና ይስጥልኝ ወደና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ11ኛ ክፍል ማትማቲክስ ዩኒት 5 ስታቲስቲክስ ኤንድ ፕሮባቢሊቲ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በዛሬው ዕለት የምንወያየው እንግዲህ ፕሮባቢሊቲ በሚለው ቶፒክ ዙሪያ ይሆናል ማለት ነው። በባለፈው ክላሳችን የመጀመሪያውን ክፍል ስታቲስቲክስ ምን እንደሆነ ኢንዲቴል ስናይ ነበረ። እጅግ በጣም ረዘም ያለ ቪዲዮ ነበረ ማለት ነው። እሱን መለስ ብላችሁ ማየት የምትችሉ መሆኑን ልገልጽላችሁ እወዳለሁ ማለት ነው። በዛሬው ክላስ ፕሮባቢሊቲ ምን እንደሆነ ኢን ዲቴል የምናይ ይሆናል። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። አብራችሁኝ እስከ መጨረሻው ድረስ ቆዩ። መልካም ቆይታ። ወደ ክላሳችን ስናልፍ እንግዲህ in grade 9 you have studied a basic concept of probability. In this section you will revise some definitions before we proceed to the next section ይለናል ማለት ነው። እንግዲህ አንድ ነገር ልታውቁት የሚገባው ነገር ምንድነው? ኦድ ክላስ የሚባሉት ተመሳሳይ የሆነ ኮንሰፕት ያላቸው ትምህርቶች ይሰጡበታል። ኦድ ክላስ እና ኢቭን ክላስ። ኦድ ክላስ ስላችሁ ለምሳሌ አምስተኛ ክፍል ብንጀምር አምስተኛ ክፍል፣ ሰባተኛ ክፍል፣ ዘጠነኛ ክፍል፣ 11ኛ ክፍል ተመሳሳይ የሆነ ኮንሰፕት ያለው ትምህርት ይሰጣል። ኢቭን ክላስ የምንላቸው ደግሞ ከስድስተኛ ክፍል ጀምራችሁ 6፣ 8፣ 10፣ 12 ብታው ተመሳሳይ የሆነ ትምህርት ይሰጣል ማለት ነው። ስለዚህ አሁን አብዛኛውን ጊዜ የ11ኛ ክፍል ማትማቲክስን ስንመማር 9ኛ ክፍል እንደተማራችሁት ይለናል ብዙ ጊዜ ማለት ነው። ስለዚህ ኦድ ክላሶች ተመሳሳይ ናቸው። 9ኛ ክፍል የተማርነው መሆኑን ልታውቁ ይገባል። ጀስት ሪቪዥን ነው ማለት ነው ይሄ ፓርት። Guys, we will start our today's lesson by defining some terminology which have a relation with probability. ከፕሮባቢሊቲ ጋር ሪሌሽን ያላቸው ተርሞችን ዲፋይን በማድረግ ክላሳችን ጀምራለን ማለት ነው። የመጀመሪያው ኤክስፐሪመንት ነው። An experiment is an activity or measurement or observation that generates results or outcomes. ኦኬ የሆነ ሪዛልት ወይም አውትካም ጀነሬት ሊያደርግ የሚችል አክቲቪቲ we call it experiment እንለዋለን ማለት ነው። next outcome or sample point is any result obtained in an experiment. በሆነ ኤክስፐሪመንት የምናገኘው result which is called outcome እንለዋለን። 3 the sample space. A sample space which is represented by S is a set that contain all the possible outcomes of an experiment, or simply all the possible outcome of an experiment is called sample space. And finally, an event. An event is any subset of the sample space. Okay? እነዚህ እንግዲህ ፕሮባቢሊቲ ላይ የምንጠቀማቸው ምኖች ናቸው? ተርሞች ናቸው ማለት ነው። Example 1, when a fair coin is tossed, the possible results are either head H or tail T. Consider an experiment of tossing a fair coin twice. አሁን እንግዲህ የሆነ ኮይን ቶስ እናርግ። ኦኬ ስለዚህ ወይ ሄድ ነው ሊኖረው የሚችለው ወይ ቴል ነው ሊኖረው የሚችለው። ወይም ለምሳሌ የሆነ ሳንቲም ልክ ምን ልበላችሁ የሳንቲምን ሁለቱን ገጾች ይዩት። በአንዱ በኩል አንበሳ አለው፣ በሌላ በኩል ሚዛን አለው። ኦኬ ስለዚህ አንበሳ ያለበትን ለምሳሌ ሄድ ብንለው እንዲሁም ሚዛን ያለበትን ደግሞ ቴል ብንለው ከሁለት አንዱ ነው ሊሆን የሚችለው ማለት ነው። ግን ሁለቴ ቶስ ብናረገው ምን ሊፈጠር ይችላል? What are the possible outcomes? Give the sample space. Give the event of H appearing on the second throw. Give the event of at least one tail appear. ስለዚህ እነዚህ አራት ነገሮችን እንድንፈልግ ተጠይቋል። አሁን የሆነ ሳንቲም እንግዲህ ወደ ላይ የሆነ አጡዘን ስንወረውረው መሬት ላይ ሲያርፍ ወይ ሄድ ነው ወይ ቴል ነው፣ ከሁለት አንዱ ነው ሊሆን የሚችለው። ስለዚህ ሶሉሽናችን የመጀመሪያው ፖሲብል አውትካማችን ሄድ ሊሆን ይችላል። ምክንያቱም ሁለቴ ነው የጦዘው ማለት ነው፣ ወይም ወደ ላይ የወረወር ነው ማለት ነው። ሄድ ሊሆን ይችላል፣ ሄድ ቴል ሊሆን ይችላል፣ ቴል ሄድ ሊሆን ይችላል፣ ቴል። ስለዚህ ፎር ፖሲብል አውትካም አለው ማለት ነው። ሳምፕል ስፔሱ ደግሞ በሳብሴት ነው የምናስቀምጠው። እንግዲህ ሳምፕል ስፔሱን ሴት ዳት ኮንቴን ስላለን ስለዚህ በሴት እናስቀምጠዋለን። ሄድ ቴል፣ ቴል ሄድ፣ ቴል ብለን እናስቀምጣለን።
ሲ ደግሞ give an event h appear የሚያደርግበት on the second row በሁለተኛው ውሮራ ጊዜ ሄድ የሚወጣበትን ፖሲቢሊቲ አውጡት ይለናል። ያ ማለት እዚህ ላይ እንደምታዩት ሄድ አለችን፣ እዚች ጋር ሄድ አለች። ስለዚህ ሄድ እና ቴል ሄድ በሁለተኛው ሄድ ያለበትን እዚህ ሁለተኛው ላይ ሄድ አለ፣ እዚህ ጋር ሁለተኛው ላይ ሄድ አለች። and finally b ያ ማለት ምን ማለት ነው? give the event of at least one tail appear የሚያደርግበት አንድ ቴል ቢያንስ አፒር የሚያደርግበትን እንግዲህ ሄድ ቴል ቴል ሄድ ቴል ቴል አድርገን ማውጣት እንችላለን ማለት ነው። in tossing a coin, if the coin is fair, the two possible outcomes have an equal chance of occurring. In this case, we say that the outcome is or the outcomes are equally likely እንላለን ማለት ነው። ተመሳሳይ ቻንስ ካላቸው ማለት ነው። ለምሳሌ ሄድ እና ቴል፣ ለምሳሌ የሆነ ሳንቲም ወደ ላይ ቶስ ቢደረግ ፕሮባቢሊቲው ወይ ሄድ ነው ወይ ቴል ነው። ስለዚህ ከሁለት አንዱ ነው። ኢኳሊ ላይክሊ እንለዋለን ማለት ነው እንደዚህ አይነት ነገር። ኦኬ ሌላኛው ደግሞ ሰብ ቶፒካችን probability of an event E. If an event E can happen in m ways out of n equally likely possibilities, the probability of occurrence of an event E is given by እንግዲህ ኦከራንሱ ይሄ ነው። probability of an event which is equals to number of favorable outcome that is NE over total number of possible outcomes NS that is M over N እንለዋለን ማለት ነው። ኦኬ ስለዚህ በዚህ አይነት ፎርም ምን አይነት ጥያቄ ሊጠየቅ ይችላል? ይህን ምሳሌውት ለምሳሌ a box containing 4 red and 5 black ball. If one ball is drawn at random, what is the probability of getting red ball, black ball? Look, አሁን እንግዲህ ሁለት ከለሮች አሉን red ball and black ball. Number of red ball 4 ነው፣ number of black ball ደግሞ 5 ነው። So, if one ball is drawn at random, እንግዲህ ከዘጠኙ ቦሎች አንዱን randomly ብናወጣው what is the probability of getting red ball and probability of getting black ball ይለናል። ስለዚህ ይሄንን ፎርሙላ መጠቀም ነው። So PE which is equals to number of favorable outcome that is n of E over total number of possible outcome. So እንዴት ነው የምናደርገው? Let event R which is equals to a red ball appear and event B a black ball appear ነው ብንለው probability of R ወይም red ball የመውጣት probability which is equals to number of red ball over the total sum of the ball ያ ማለት እንግዲህ red balloች አራት ናቸው። ቶታል ደግሞ 4 ሲደመር 5 9 ነው። ስለዚህ 4 ዘጠነኛ ይሆናል። black ballን የማግኘት probabilityያችን ደግሞ number of black ballችን 5 ነው ሲካፈል total number of ballችን ደግሞ 9 ነው ማለት ነው። ስለዚህ 5 over 9 ይሆናል probability ማለት ነው። Another example, if a number is to be selected at random from an integer 1 through to 10, what is the probability that the number is odd or divisible by 3? Look, አሁን እንግዲህ ከ1 እስከ 10 ድረስ ኢንቲጀሮች አሉ። ስለዚህ ከነዚህ ኢንቲጀሮች አንድ ቁጥር ብንስብ ኦድ የመሆን ፕሮባቢሊቲ ምን ያክል ነው? የሶስት ተካፋይ የሆነ ቁጥር የመሳብ ፕሮባቢሊቲያችን ምን ያክል ነው? ሶ ሳምፕል ስፔሱ ወይም ቶታል እንትናችን እንግዲህ ከ1 እስከ 10 ያለውን እንዘረዝራለን። 1 2 3 4 5 6 7 8 9 10 ብለን ስለዚህ ኦድ የምንላቸውን እንዘረዝራለን። 1 3 5 7 9 ስለዚህ 1 2 3 4 5 5 ናቸው። ስለዚህ number of odds 5 ናቸው። total number ደግሞ ስንት ናቸው? 10 ናቸው። ስለዚህ 5 over 10 which is 1 over 2 ነው probability። ለሶስት ተካፋይ የሆነ ቁጥር የማውጣት probabilityያችን ደግሞ የሶስት ተካፋዮችን እንፈልጋለን 3 6 9 ኦኬ 3 6 9 ሶስት ናቸው ብዛታቸው 3 ሲካፈል ለ10 probability ነው ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን። ሌላኛው ደግሞ permutation and combination look አሁን እዚህ ጋር permutation and combination የምንለው ነገር አዲስ ኮንሰፕት ነው። እስካሁን ድረስ አልነበረ። permutation ምንድነው? combination ምንድነው? እዚህ ጋር ትንሽ sophisticated የሆነ ነገር ወይም ትንሽ ወሰብሰብ ያለ ነገር ስላለ
attentively መከታተል ይኖርባቸዋል ማለት ነው። In the previous example of tossing a fair coin toss, the number of all possible outcome was only 4. To find the probability of the event A, which is equals to HH, TH, you have to count the number of outcome in event A, which is 2, and divide by NS. Thus we have 2 over 4, which is equals to 1 over 2. So probability of event A እንግዲህ 2 over 4 ነው። ሄድ መጨረሻው ላይ ሄድ የመውጣት ፕሮባቢሊቲው እነዚህ ናቸው። ብዛታቸው ሲካፈል ለቶታሉ 1 over 2 half ነው ማለት ነው ባጭሩ። Now if the experiment is tossed a coin 5 times, what is the total number of possible outcome? አሁን 5 ጊዜ ብናደርገውስ? እስካሁን ሁለቴ ብቻ ነበር ያደረግነው። 5 ጊዜ ብናደርገው ምን ያክል ፕሮባቢሊቲ አለን ማለት ነው? If an event E is defined by 3 head and 2 tail, then how do you find number of event? From this you can observe that counting plays very important role in finding probability of event. ስለዚህ ቆጠራ እዚህ ጋር ጥሩ ሚና ይጫወታል ይለናል ማለት ነው። So in this section you shall see some mathematical technique which will help you simplify counting problem. ስለዚህ ምን ያክል ነው ብለን እንግዲህ 5 6 7 ጊዜ ቶስ ብናደርገው የሆነን ኮይን ምን ያክል ነው ለማለት መቁጠር ያስፈልገናል። ስለዚህ እኔ ቆጠራችንን የሚያቃልልልን ማትማቲካል የሆነ ቴክኒክ መጠቀም ያስፈልጋል ማለት ነው። So when the number of possible outcome is very large, it will be difficult to find the number of possible outcome by listing. So you have to investigate different counting technique which will help you to find the number of elements in an event and the possibility test. Look, አሁን እዚህ ላይ የምንጠቀመው ማትማቲካል ቴክኒክ እንግዲህ የሆነን ለምሳሌ እንደ ኤግዛምፕል አንድን ሳንቲም ውሰዱ። አንድን ሳንቲም 10 20 30 ጊዜ ቶስ ብናደርገው ፕሮባቢሊቲ ኦፍ ሄድ የመውጣት ፕሮባቢሊቲው ምን ያክል ነው ምናምን የሚለውን ነገር ግዴታ ካውንት ማድረግ መቻል አለብን። ስለዚህ ይሄንን ካውንት የምናደርገውን ነገር እንዲያቀልልን ማትማቲካል ቴክኒክ መጠቀማችን ግድ ይሆናል ማለት ነው። So there are some fundamental principle of counting. ስለዚህ ፋንዳሜንታል ፕሪንሲፕሎችን እንጠቀማለን ማለት ነው ካውንት ለማድረግ። There are two fundamental principles that are helpful for counting. These are the multiplication principle and the addition principle. የመጀመሪያው እንግዲህ multiplication principle. Before we state the principle, let us consider the following example. Suppose Nuria wants to go from Harar via Dredwa to Addis Ababa. There are 2 minibuses from Harar to Dredwa and 3 buses from Dredwa to Addis Ababa. So how many ways are there for Nuria to travel from Harar to Addis Ababa? እንግዲህ ኑሪያ የተባለች ሰው ከሐረር ወደ አዲስ አበባ በድሬዳዋ በኩል ብላ መሄድ ፈለገች። ስለዚህ መጀመሪያ ከሐረር ድሬዳዋ ትሄዳለች። ከድሬዳዋ አዲስ አበባ ነው ልትሄድ የምትችለው። ሶ ከሐረር ድሬዳዋ 3 ባሶች 3 ባሶች አሉን። አሚን 2 ሚኒባሶች አሉን ከሐረር ድሬዳዋ 2 ሚኒባስ አለን። ከድሬዳዋ አዲስ አበባ ደግሞ 3 ባሶች አሉ። ስለዚህ how many ways are there for Nuria to travel from Harar to አዲስ አበባ? ስለዚህ ከሐረር ወደ አዲስ አበባ ሙቭ ለማድረግ ምን ያክል መንገዶች ይኖሯታል ወይም ምን ያክል ዋዮች ይኖሯታል ይለናል። ስለዚህ እንደነዚህ አይነት ፕሮባቢሊቲዎችን ለመስራት ሰም ቴክኒክ ያስፈልገናል። ስለዚህ የመጀመሪያው ቴክኒካችን ምንድነው? መልቲፕሊኬሽን ፕሪንሲፕል ቴክኒክ ነው። let m stands for the minibus and b stands for bus ነው ብንለው ሐረር አለ እዚህ ጋር ድሬዳዋ አለ አዲስ አበባ አለ። የመጀመሪያው በሚኒባስዋን ከሐረር ድሬዳዋ ልትሄድ ትችላለች። ከዛ በሚኒባስዋን ሄዳ ስታበቃ በባስዋን ወደ አዲስ አበባ ልትሄድ ትችላለች። በባስ ወደ አዲስ አበባ ልትሄድ ትችላለች። በባስ ወደ አዲስ አበባ ልትሄድ ትችላለች። አዘር አማራጭ ሌላኛ አማራጭ ደግሞ አናዘር አማራጭ or another choice ከሐረር ወደ ድሬዳዋ በሚኒባስ ልትሄድ ትችላለች። ከዛ ከድሬዳዋ ደግሞ በባስዋን
ወይም በባስ2 ወይም በባስ3 ልትሄድ ትችላለች። ስለዚህ ፖሲቢሊቲያችን ይዩት 2 times 3 6 ፖሲቢሊቲ አለን። የመጀመሪያው ሚኒባስ 1 times ባስ 1፣ ሁለተኛው ሚኒባስ 1 times ባስ 2፣ ሶስተኛው ሚኒባስ 1 ባስ 3። ሌላኛ አማራጭ ሚኒባስ 2 ባስ 1፣ ሚኒባስ 2 ባስ 2፣ ሚኒባስ 2 ባስ 3 ሊሆን ይችላል ማለት ነው። The example above illustrates multiplication principle of counting። ስለዚህ multiplication ነው እያበዛ ነው ይሄ ሲባዛ በዚህ ይሄን በዚህ እያደረግነው ነው። If an event can occur in a different way and for every each choice another event can occur in any different ways, then both the event can occur in a given order in m times n። ስለዚህ እዚህ ጋር እንደምታዩት ሁለት ባሶች አሉን፣ እዚህ ጋር ሁለት ሚኒባስ አለን፣ እዚህ ጋር 3 ባስ አለን። ፖሲቢሊቲው 2 ሲባዛ በ3 6 ፖሲቢሊቲ አለ ማለት ነው። ስለዚህ መልቲፕሊኬሽን ፕሪንሲፕል ማለት ልክ እንደዚህ ነው ማለት ነው። In the above illustration, Nuria has 2 possible choices to go from her to Dredwa and 3 alternatives from Dredwa to Addis Ababa. So totally 2 times 3 6 possibility አላት ማለት ነው። ይህ ምን ይባላል? multiplication principle ይባላል። Another example, suppose there are 5 seats arranged in a row. In how many different ways can 5 people is sit on them? አሁን 5 መቀመጫዎች አሉት። 5 መቀመጫዎች 5 ሰዎች 5ቱ መቀመጫ ላይ የመቀመጥ ፕሮባቢሊቲያቸው ወይም different way ምን ያክል ነው? So, the first man has 5 choice። የመጀመሪያው ሰው እንግዲህ 5 choice አለው። አምስቱም ወንበር ክፍት ነው የመጀመሪያው ሰው ሲሄድ። መጀመሪያው ወንበር ላይ ሊቀመጥ ይችላል። ሁለተኛው ወንበር፣ ሶስተኛው፣ አራተኛው፣ አምስተኛው ወንበር ላይ ሊቀመጥ ይችላል። 5 ፕሮባቢሊቲ አለው። ሁለተኛው ሰው ደግሞ ስንት ፕሮባቢሊቲ አለው? 4 ቾይዝ አለው። ሶስተኛው 3 ቾይዝ ይኖረዋል። አራተኛው 2 ቾይዝ ይኖረዋል። አምስተኛው 1 ቾይዝ ይኖረዋል ማለት ነው። ስለዚህ እንዴት ነው የምናደርገው? 5 ሲባዛ በ4 ሲባዛ በ3 ሲባዛ በ2 ሲባዛ በ1 which is 120 ዋይዎች አሉት ማለት ነው። ስለዚህ 120 አሬንጅመንት አለው ማለት ነው የመቀመጫ። አይታችኋል መልቲፕሊኬሽን ሩል። አሁን ይህን ነገር መልቲፕሊኬሽን አዲሽን ሩልን እየሄድን ወደ ዋናው ቶፒካችን መግባት ስላለብን ነው ይሄን ሁላ ስቴፕ የምንሄደው። Example 6. Suppose that you have 3 coats, 8 shirts and 6 different trousers. In how many different ways can you dress? Look, አሁን 3 ኮት አለን፣ 8 ሸርት አለን፣ 6 ትራውዘር አለን። ቲሸርት በሉ 8ኛው ለምሳሌ። ስለዚህ ስንት አይነት ያለባበስ ስታይል ልንጠቀም እንችላለን? ለምሳሌ የመጀመሪያውን ኮት ከመጀመሪያው ቲሸርት እና ከመጀመሪያው ትራውዘር ጋር ልለብስ እችላለሁ። የመጀመሪያውን ኮት ከሁለተኛው ቲሸርት እና ከመጀመሪያው ትራውዘር ጋር ልለብሰው እችላለሁ። በጣም ብዙ አሬንጅመንት አለኝ። ስለዚህ how many arrangements are there? Or how many different ways can you dress these clothes? So multiplication principle እንጠቀምና 3 times 8 times 6 144 ways አለን ማለት ነው። ስለዚህ 3 ኮት 8 ቲሸርት እና 6 ትራውዘር ቢኖረን 144 ያክል ያለባበስ ስታይሎች ይኖሩናል ማለት ነው ባጭ። The second one is the addition principle. If an event E can occur in m ways and another event E2 can happen in any ways, then either of the event can occur in m plus n ways. This is true when E1 and E2 or event 1 and event 2 are mutually exclusive event. አሁን እዚህ ጋር ቅድም ሁለቱንም ባንድ ላይ ነው። ለምሳሌ m1 and m2 ብለን ነው የወሰድ። አሁን ደግሞ m1 or m2 ኦከር የማድረጉ ዋይ ምን ያክል ነው? መደመር ነው። ኦር ከተባለ መደመር እንጠቀማለን። ኤንድ ከሆነ ማብዛት እንጠቀማለን ማለት ነው። ለምሳሌ እስኪ ኤግዛምፕል ካለን እዚህ ጋር two events are said to be mutually exclusive if both cannot occur simultaneously። ሁለቱም በአንድ ላይ ኦከር የማያደርጉ ከሆነ mutually exclusive ኢቨንቶችን እንላቸዋለን ማለት ነው። ስለዚህ n እና m mutually exclusive a1 እና a2 mutually exclusive ኢቨንቶች ናቸው ብለን ተነስተናል መጀመሪያ በአዲሽን ፕሪንሲፕል ጊዜ ማለት ነው። In tossing a coin, head and tail are mutually exclusive events.
because they cannot appear at the same time አሁን ሄድ እና ቴል የመውጣት ፕሮባቢሊቲው ሚቹዋሊ ኤክስክሉሲቭ ነው። ለምን ካላችሁ ሄድ እና ቴል አንድ ላይ ሊወጣ አይችልም። ወይ ሄድ ነው የሚወጣው ወይ ቴል ነው። ስለዚህ አማራጭ ነው፣ ከሁለት አንዱ ነው ሊሆን የሚችለው። ስለዚህ ቴል ወይም ሄድ የመውጣቱ ፕሮባቢሊቲ ምን ያክል ነው ነው የምንለው። ኤግዛምፕል እስኪ እንይ። A question paper has two parts where one part contains 4 questions and the other part contains 3 questions. If a student has to choose only one question from either part, in how many different way can the student do it? አሁን እንግዲህ 4 question የያዘ ፔፐር አለ፣ እንዲሁም 3 question የያዘ ፔፐር አለ። አንድ ተማሪ እንግዲህ ከሁለት አንዱ ጥያቄ ምረጥ ቢባል ምን ያክል ዋዮች ይኖሩታል ነው የሚለን። ስለዚህ አይዘር ኦፍ ዘቱን የተባለው ከሁለት አንዱ ስለተባለ አዲሽን ፕሪንሲፕል እንጠቀማለን። 4 + 3 7 ዋይስ እንጠቀማለን ማለት ነው። ኦኬ። ነገር ግን ይሄን ወደ ለምሳሌ ወደ መልቲፕሊኬሽን ሩል ስንቀይረው 4 ጃኬት እና 3 ትራውዘር ቢኖረው ስለዚህ እዚህ ጋር ለምሳሌ ጃኬት ያለ ትራውዘር ሊለበስ ስለማይችል መመጣጠን አለባቸው እንበል። ባይመጣጠንም ችግር የለውም በርግጥ። ስለዚህ 3 4 አለ መልቲፕሊኬሽን ሩል እንጠቀምና 3 × 4 12 ዋይ እንጠቀማለን ማለት ነው በመልቲፕሊኬሽን ጊዜ። ሁለቱም በአንድ ላይ መሆን መቻል ስላለባቸው ማለት ነው። ለምሳሌ ትራውዘሩና ጃኬቱን የግድ አንድ ላይ ይለብሰዋል። ስለዚህ ማብዛት ነው። እዚህ ጋር ግን 4 ኩዌስችን ፔፐር እና አራት ጥያቄ የያዘ ኩዌስችን ፔፐር እና 3 ጥያቄ የያዘ ኩዌስችን ፔፐር አለን። ሁለት ኩዌስችን ፔፐሮች ጥያቄዎችን ለመስራት መርጦ ከሁለት አንዱ ምን ያክል ዋይ ይጠቀማል ነው የሚለን፣ ወይም ዋዩ ምን ያክል ነው መደመር ነው የምንጠቀመው ማለት ነው። ሌላኛው ፕሪንሲፕላችን ደግሞ ኮምባይንድ ካውንቲንግ ፕሪንሲፕል፣ ያ ማለት ኮምባይን ስንል ሁለቱንም የያዘ ማለት ነው። The fundamental counting principle can be extended to any number of sequence of the event. ኮምባይንድ እንግዲህ ተመልከቱ፣ ኮምባይንድ ማለት አዲሽን የሚያዘ መልቲፕሊኬሽን የሚያዘ ማለት ነው። A question paper has 3 parts. Language, arithmetic and aptitude test ይዟል። ኦኬ፣ አንድ question paper. A language has 3 questions. The arithmetic has 6 questions and the aptitude part has 5 questions. If a student is expected to answer one question from each of 2 of the 3 parts, with arithmetic being compulsory, in how many ways can a student take the examination? Look, አሁን እንግዲህ 3 question ፔፐሮች አሉን። አንደኛው ላንጉጅ የያዘ፣ ሌላኛው አርቲሜቲክ፣ ሌላኛው ደግሞ አፕቲቲዩድ የያዘ። ላንጉጅ 3 ኩዌሽን አለው፣ አርቲሜቲኩ 6 ኩዌሽን አለው፣ እንዲሁም አፕቲቲዩዱ 5 አለ። ስለዚህ አንድ ተማሪ እንዲመልስ የተፈለገው ከሁለቱ ፓርቶች ግዴታ ምንድነው የሚለን እዚህ ጋር ይሁት። if a student is expected to answer one question from each of the 2 ከሁለቱ አንደኛውን ግዴታ መመለስ አለበት። ኮምፐልሰሪ የሆነው ማን ነው? አርቲሜቲክ ኮምፐልሰሪ ቢሆን ግዴታ ቢሆን ማለት ነው፣ ከሱ ግዴታ መመለስ አለበት። ስለዚህ እንዴት ነው የምንሰራው? the students can either take a language and arithmetic or arithmetic and aptitude የመውሰድ ግዴታ አለበት፣ አርቲሜቲክ ግዴታ ስለሆነ ማለት ነው። ስለዚህ የላንጉጁ ሲባዛ በአርቲሜቲኩ ሲደመር አርቲሜቲኩ ሲባዛ በአፕቲቲዩዱ አድርገን እንሰራለን። ያ ማለት 3 የላንጉጁ ነው ሲባዛ የአርቲሜቲኩ 6 ሲደመር 5 የአፕቲቲዩዱ ሲባዛ የአርቲሜቲኩ አድርገን እዚህ ላይ መደመርም ማብዛትም ተጠቅመን ማለት ነው። ስለዚህ 48 ፖሲቢሊቲስ ይኖረዋል ማለት ነው። ሶ ኮምባይንድ ማለት እንግዲህ ሁለቱም በአንድ ላይ ሲመጡ ማለት ነው። Example 9, suppose there are only 3 sets and there are 5 people to be seated. In how many different ways can those people be seated on the 3 sets? አሁን 3 መቀመጫዎች አሉት። 3 መቀመጫዎች ላይ ለምሳሌ 5 ሰዎች መቀመጥ ቢፈልጉ፣ ስለዚህ 5 ሰዎች 3 መቀመጫዎች ላይ እንዴት ሊቀመጡ ይችላሉ? ወይም how many ways can those people can sit on the 3 sets? ስለዚህ እንደነዚህ አይነት ጥያቄዎችን ለመስራት ነው ኮምቢኔሽን እና ፐርሚቴሽን የሚባለው ነገር
አስፈላጊ ሆኖ የተገኘ ማለት ነው። ስለዚህ ወደ ዋናው ቶፒካችን ብለን ገባንበት ማለት ነው። So definition. For any positive integer n factorial denoted by n factorial is defined as n factorial which is equal to n times n minus 1 times n minus 2 times n minus 3 up to 3 times 2 times 1 እስከ 1 ድረስ and we define 0 factorial ማለት 1 እንደሆነ መውሰድ መቻል አለብን። ስለዚህ እንደነዚህ አይነት ጥያቄዎችን ለመስራት ፋክቶሪያል ያስፈልጋል ማለት ነው። አይታችኋል? n ፋክቶሪያል ማለት n ራሱ ቁጥሩ ሲባዛ ከቁጥሩ 1 ቀንሰለት ሲባዛ ከቁጥሩ 2 ቀንሰለት ሲባዛ ከቁጥሩ 3 ቀንሰለት እያለ እስከ 1 ድረስ ለምሳሌ ካልኩሌት 3 ፋክቶሪያል 5 ፋክቶሪያል 8 ፋክቶሪያል ኦቨር 4 ፋክቶሪያል እንፈልጉ ይላል። 3 ፋክቶሪያል ማለት 3 times 2 times 1 አንድ እየቀነስን እያበዛን መሄድ 5 ፋክቶሪያል ማለት 5 times 4 times 3 times 2 times 1 ስለዚህ ቀላል 120 እዚህ ጋር 6 8 ፋክቶሪያል ማለት ደግሞ 8 times 7 times 6 times 5 times 4 ፋክቶሪያል ብለን ማቆም እንችላለን። ምክንያቱም 4 ፋክቶሪያል ማለት ደግሞ 4 times 3 times 2 times 1 ነው። ኦቨር 4 ፋክቶሪያል ስላለን 4 ፋክቶሪያል በ4 ፋክቶሪያል ማጥፋት ስለምንችል ከዛ በኋላ 8 times 7 times 6 times 5 1680 ይሆናል ማለት ነው። ስለዚህ ፋክቶሪያልን እንደዚህ አድርገን ማወቅ እንችላለን ማለት ነው። ፋክቶሪያል የሚለውን ኮንሰፕት መጀመሪያ ማወቅ ስለሚጠበቅብን ማለት ነው። ፋክቶሪያል የሚለውን ኮንሰፕት ከያዝን በኋላ ፐርሙቴሽን ምንድነው የሚለውን ነገር እንሰራለን። ፐርሙቴሽን ካወቅን በኋላ ኮምቢኔሽን ምንድነው የሚለውን ነገር እናያለን። ስለዚህ መጀመሪያ ፐርሙቴሽን ምንድነው? A permutation is the number of arrangement of objects with attention given to the order of arrangement እንጂ እዩት እዚህ ላይ attention የምንሰጠው order of arrangement ላይ ነው ወይም order ላይ ነው ማለት ነው። In example 5 above 5 people can be arranged in 5 sets አሁን 5 ሰዎች 5 ወንበር ላይ ለመቀመጥ ያላቸውን ፕሮባቢሊቲ 5 ሲባዛ በ4 ሲባዛ በ3 ሲባዛ በ2 ሲባዛ በ1 120 ወይ አለ ያ ማለት 5 ምን ማለት ፋክቶሪያል ማለት ነው። 5 ፋክቶሪያል So the number of permutation of a set on an object taken all together is denoted by Pn, n or nPn which is equals to n factorial ስለዚህ Pn, n ማለት n factorial እንደማለት ነው። ስለዚህ permutation ስንል አቴንሽናችን ምን ጋር ነው? አሬንጅመንት ላይ ነው ማለት ነው። አሬንጅመንት ላይ ለምሳሌ give all the permutation of 3 letters A, B, C. Suppose we have 5 people to be seated in only 3 sets. In how many ways can they sit? ልክ እንደዚህ አይነት ጥያቄ ነው የሚጠየቀው። የመጀመሪያው እንግዲህ 3 ፊደሎች ተሰጥተውናል። ስለዚህ P3, 3 ማለት ነው 3 ፋክቶሪያል እንደማለት ነው። ስለዚህ 3 times 2 times 1 which is 6 different permutation ይኖረናል። ያ ማለት ምን ማለት ነው? እንግዲህ እነዚህን አሬንጅ ስናደርጋቸው ኤቢሲ ሊኖረን ይችላል። አሬንጅመንት ተመልከቱ። እንግዲህ ፐርሙቴሽን ስናወራ ስለ አሬንጅመንት ነው። ዋናው አቴንሽናችን አሬንጅመንት ላይ ነው ብለናል። ኤቢሲ፣ ኤሲቢ፣ ቢኤሲ፣ ቢሲኤ፣ ሲኤቢ እና ሲቢኤ የሚሉ አሬንጅመንቶች አሉን ማለት ነው። 6 አሬንጅመንቶች። ሁለተኛው ደግሞ 5 ሰዎች 3 ወንበር ላይ ለመቀመጥ በምን ያክል ወይ ሊቀመጡ ይችላሉ? The first chair can be filled by any of the 5 people. ከአምስቱ ሰዎች በሶስቱ ነው አይደል የሚሞላው? ያ ማለት the first chair የመጀመሪያው እንግዲህ ከአምስቶቹ ሰዎች በአንዱ ይያዛል። the second ሁለተኛው ወንበር ደግሞ ከአራቱ ሰዎች በአንዱ ይያዛል። ሶስተኛው ወንበርስ ከሶስቱ ሰዎች በአንዱ ይያዛል። ስለዚህ ሞላ ማለት ነው። ሰው እንዴት አድርገን ነው የምንሰራው? 5 times 4 times 3 ብለን እናቆማለን which is 6 possibility ያለን ማለት ነው። 60 possibility አይታችኋል? 5 ሰዎች 3 ወንበር ላይ ለመቀመጥ ቀድሞ የተገኘ ቦታ ያገኛል ማለት ነው ባጭሩ። ያ ማለት የመጀመሪያው ወንበር
ከአምስቱ ሰዎች አንዱ ይቀመጥበታል። የሁለተኛው ወንበር ከአራቱ ሰዎች አንዱ ይቀመጥበታል። የሶስተኛው ወንበር ከሶስቱ አንዱ ይቀመጥበታል። ሁለቱ ሰዎች ትርፍ ናቸው ይመለሳሉ ቢኮዝ ኦልሬዲ ወንበሩ ሞልቷል። ስለዚህ ፖሲቢሊቲያችን ማለት 5 ሲባዛ በ4 ሲባዛ በ3 60 ፖሲቢሊቲ አለው። ወይም እንዴት አድርገን እንሰራለን መሰላችሁ? ፐርሙቴሽኑን አጠቃላይ እንሰራና ያ ማለት የአምስቱን ለምሳሌ 5 ፋክቶሪያል እናደርግና ሲካፈል ለተመለሱ ሰዎች ወይም ለወንበር ላላገኙ ሰዎች 5 ሲባዛ በ4 ሲባዛ በ3 ሲባዛ በ2 ሲባዛ በ1 ሲካፈል 2 ሲባዛ በ1 2 ሲባዛ በ1 ማለት የተመለሱ ሰዎች ፐርሙቴሽን ነው። ከአምስቱ ሰዎች 3 ወንበር አግኝተዋል፣ 2 ይመለሳሉ። ስለዚህ 5 ፋክቶሪያል ኦቨር 2 ፋክቶሪያል which means 5 ፋክቶሪያል ኦቨር 5 minus 2 ፋክቶሪያል። ስለዚህ እቺን ነገር ከወሰን ራሱን የቻለ ፎርሙላ እንጠቀማለን እዚህ ጋር ማለት ነው። So the number of permutation of n object taken are at a time where 0 less than r less than or equal to n is denoted by pnr or npr and which is given by pnr. That means n factorial over n minus r factorial ብለን እንሰራለን ማለት ነው። ለምሳሌ 6p2 8p5 1000p99 ፈልጉ ብንባል እንዴት አድርገን ነው የምንፈልገው? ይህ ማለት 6 ፋክቶሪያል ኦቨር 6 minus 2 ፋክቶሪያል 8 ፋክቶሪያል ኦቨር 8 minus 5 ፋክቶሪያል 1000 ፋክቶሪያል ኦቨር 1000 minus 999 ፋክቶሪያል እንደማለት ነው። So permutation of duplicate item ይለናል እዚህ ጋር። ዱፕሊኬት ለሆነ አይተም permutation እንዴት እንሰራለን? If there are n objects with n1 unlike objects of first type, n2 unlike objects of second type, and nr unlike objects for r's type, where n1 plus n2 plus nr which is equal to n, then there are n factorial over n1 factorial times n2 factorial up to nr factorial permutation of a given n object. For example, for the above group work, in the word code, the number of permutation will be 4 factorial over 2 factorial, which is equals to 12. Okay? አሁን እዚህ ጋር 4 ማለት ቶታል ሌተሮች ናቸው። 1 2 3 4 2 ምን ላይ የተደገሙ ፊደሎች አሉ። ለምሳሌ ኤል ተደግመዋል። ስለዚህ 2 ፋክቶሪያል ዜን 4 ፋክቶሪያል ኦቨር 2 ፋክቶሪያል ማለት 12 ነው ብለን እንሰራለን ማለት ነው። ሌላ ደግሞ ሰርኩላር ፐርሙቴሽን Consider 3 letters A, B, C and try to find the number of different permutation along a circle. አሁን የነዚህን አሬንጅመንት መቀያየር ማለት ነው። ምን ያክል ነው ፐርሙቴሽናቸው ወይም አሬንጅመንታቸው? Since it is difficult to indicate the relative position of objects in a circle, we fix the position of one object and arrange the remaining object. ያ ማለት አንዷን ፊክስ እናደርጋታለን። ወይ ኤን ወይ ቢን ወይ ሲን አንዷን ፊክስ አድርገን ነው ሌሎችን ቦታ የምናቀያየራቸው በሰርኩላር ጊዜ። If n objects are to be arranged on a circle along a circumference of a circle, then the number of circular permutation is given by n-1 permutation. ኦኬ ፐርሙቴሽናችን በሰርኩላር ጊዜ n-1 ነው የሚሆነው። ለምንድን ነው ዋን የቀነስን ካልን አንዷ ፊክስድ መሆን መቻል አለባት። ምክንያቱም በሰርክል ጊዜ አሬንጅመንት ለማስቀመጥ አንዷን እንደ ሪፈረንስ ፍሬም ማስቀመጥ መቻል አለብን። ለምሳሌ ወይ ኤን ወይ ቢን ወይ ሲን እንደ ሪፈረንስ ፍሬም ማስቀመጥ መቻል አለብን። ከዛ ውጭ አሬንጅመንቱን ለማወቅ ይከብደናል ማለት ነው። ለምሳሌ 7 people are to sit around a circular table. In how many different ways can these people sit? Another example, in how many ways can 6 boys and 6 girls sit around a table of 12 seaters if no 2 girls are to be sit together? አይታችኋል?
በጣም ውስብስብ ጥያቄዎች ናቸው ያሉት። የማይገባችሁ ከሆነ አስቸጋሪ ነው የሚሆነው የቶፒክ ማለት ነው። So the number of ways of the 7 people sit around a circular or around a table is 7 minus 1 factorial, which is 6 factorial 721. I mean 20y አለው 720 720 ያክል y አለው። እንግዲህ 7 ሰዎችን በሰርኩላር ወንበር ለማስቀመጥ ማለት ነው። አንደኛው ፊክስ መደረግ መቻል አለበት። ስለዚህ ከሰባቱ አንዱ ይቀንሳል ማለት ነው። ሁለተኛው ደግሞ አሁን 6 ወንዶች አሉ፣ 6 ሴቶች አሉ። ዜን እነዚህን ሰዎች በ12 ወንበር ላይ ለማስቀመጥ ኦኬ እና if no two girls are sit together ያ ማለት በማል አንዳንድ ወንድ ቢገባ ፕሮባቢሊቲው ምን ያክል ነው? ይሁት ልክ በዛ አይነት ወይ ቦይ ገርል እያለ ነው። ገርልና ገርል አንድ ላይ ገርል አንድ ላይ መቀመጥ አይችልም ወይ ቦይ በአንድ ላይ መሆን መቀመጥ አይችልም ማለት ነው። ስለዚህ first allow seats to the boy as shown in the diagram. Now 6 boys can sit 6 minus 1 factorial which is 5 factorial 120 y ያክላለው። መጀመሪያ ስድስቶችን ወንዶች አሬንጅ እናርጋቸው። አንዱ ፊክስ መደረግ መቻል አለበት። ከዛ 5 ፋክቶሪያል 120 ያክል ሆነ። next 6 girls can occupy the seat marked G. There are 6 such seats. This can be done in 6p5 which is 720. okay ስለዚህ 6 ፋክቶሪያል ያክል እንደማለት ነው ባጭሩ። 720 ማለት 6 ፋክቶሪያል ነው። ይሄን በ6 አብዙት። So by the fundamental principle of counting, the required number of y is 120 times 720. 120 ማለት እንግዲህ መጀመሪያ የተያዘው ወንበር ነው። ኦኬ መጀመሪያ የተያዘው ወንበር የታለ እዚህ ላይ በወንዶች የተያዘው ማለት ነው። 720 ደግሞ በሴቶች የሚያዘው ማለት ነው። ስለዚህ 120 ሲባዛ በ720 86400 y ያክላለው። እንግዲህ እነዚህን 12 ሰዎች አሬንጅ ለማድረግ እንግዲህ ይህን ያህል y አለ ማለት ነው። ስለዚህ ፐርሙቴሽን እንግዲህ ይሄንን ነው የሚመስለው። ሌላኛው ደግሞ ኮምቢኔሽን ነው። ኮምቢኔሽን Before we define the concept of combination, see the following example that help to illustrate how it is different from permutation. አሁን ከፐርሙቴሽን በምን ያክል እንደሚለይ መጀመሪያ ኤግዛምፕሎችን እንስራ። ኮምቢኔሽንን ዲፋይን ከማድረጋችን በፊት 3 students ABC volunteer to serve on a community. How many different community can be formed containing 2 students? አሁን 3 ተማሪዎች አሉ ኤቢሲ የተባሉ ተማሪዎች ቮለንቲር ተማሪዎች የሆነ ኮሚኒቲ ወይም ማህበረሰብ ለማገዝ የፈለጉ ናቸው። then how many different communities can be formed containing 2 students? ሁለት ተማሪዎችን የያዘ ኮሚኒቲ በምን ያክል way መመስረት እንችላለን? let us try to use permutation of 2 out of 3. አሁን ከሶስቱ ሁለቱ የኮሚኒቲው አባል መሆን መቻል አለባቸው ስንል 3p2 ወይም 3 factorial over 2 minus 1 factorial which is 6 ይሆናል ማለት ነው። ስለዚህ 6 ሆነ ማለት ፖሲብል አሬንጅመንቱ ምን ሊሆን ነው? ቢያንስ ሁለት ተማሪዎችን ያዛል የተባለ ማለት ሁለት ተማሪዎችን ያዘ ያ ማለት AB AC BC BA CA CB but AB and BA, AC and CA, BC and CB contain the same number. Hence AB and BA cannot be considered as different committee. ለምሳሌ ይሁት ሶስት ተማሪዎች ለምሳሌ A ማለት አበበ ቢሆን B ማለት ደግሞ በለጠ ቢሆን C ማለት ደግሞ ጫልቱ ብትሆን አሁን ሶስቱ ልጆች አሉ። ከሶስቱ ልጆች በሁለት ተማሪዎች ፎርም የተደረገ ኮሚቴ ለማቋቋም ፐርሙቴሽን አውጡ ነው የተባለው።
ወይም ፐርሙቴሽን አውጡ ባይባልም እንዴት ፎርም ማድረግ እንችላለን? በሁለት ልጆች። ስለዚህ 6 ምን አለን? 6 ፐርሙቴሽን አለን። ፐርሙቴሽን እንግዲህ አሬንጅመንቱ ላይ ብቻ ነው ትኩረት የሚያደርገው ብለናል መጀመሪያ ላይ ዲፋይን ስናደርግ። ስለዚህ ፐርሙቴሽኑ እንደምታዩት ኤቢ ኤሲ፣ ቢሲ ቢኤ፣ ሲኤ ሲቢ ብለን 6 ተዋጣን። ነገር ግን ኤቢ እና ቢኤ ያ ማለት አበበና በለጠ፣ በለጠና አበበ አሁን ይዩት አንድ አይነት ሰዎች ናቸዋል። አበበና በለጠ ወይም በለጠና አበበ ብዬ ብጠራ ሁለቱ ሰዎች ናቸው የሚነሱ አንድ አይነት ናቸው ማለት ነው። አሁንም አበበና ጫልቱ፣ ጫልቱና አበበ ብል እንዲሁም በለጠና ጫልቱ እና ጫልቱና በለጠ ብል ተመሳሳይ ነው። ስለዚህ ምን ይለናል ማለት ነው? thus the required number of possible committee number is not 6 but 3 ይሆናል ማለት ነው። 3 ነው ሊሆን የሚችለው 3 ያ ማለት ኤቢ ኤሲ እና ቢሲ thus can lead us the definition of combination ስለዚህ ኮምቢኔሽን የሚለውን ዲፋይን ያደርግልናል። ስለዚህ ኮምቢኔሽን ከአሬንጅመንት ጋራ ምን የለውም ማለት ነው? ጨዋታ የለውም ማለት ነው። ዲፋይን አድርገው እስቲ the number of Y's are objects can be chosen from a set of n objects without considering the order of selection is called the number of combination of n objects taking r of them at a time denoted by combination nr can be written as nr or cnr ሶስቱም አይነት አጻጻፍ አንድ አይነት ነው። ሲ ብለን በቅንፍ ኤንአር ወይም ኤንአር ብለን ማስቀመጥ ወይም ደግሞ በቅንፍ ማስገባት ወይም ሲ ብለን ኤንአር ኮምቢኔሽን ለመጥቀስ ነው። ስለዚህ እንዴት ነው የምናደርገው? ሲ ኤንአር ማለት ኤን ፋክቶሪያል ኦቨር ኤን ማይነስ 1 ፋክቶሪያል ታይምስ አር ፋክቶሪያል። አር ፋክቶሪያል አር በዜሮ እና በኤን መካከል መሆን መቻል አለባት። አይታችኋል? ስለዚህ ፐርሙቴሽን ኤን ፋክቶሪያል ኦቨር ኤን ማይነስ አር ፋክቶሪያል ነበረ። ኮምቢኔሽን ደግሞ በአር ፋክቶሪያል ዳግመን እናበዛዋለን ማለት ነው። To arrive the formula for NCR, observe that their object in NPR can be arranged among themselves in R factorial ways. Hence, CNR which is equals to NPR over R factorial. ያ ማለት ባጭሩ ፐርሙቴሽን ሲካፈል ለአር ፋክቶሪያል ኮምቢኔሽን እናገኛለን እንደማለት ነው። ስለዚህ ኮምቢኔሽን በ3 ዋይ መግለጽ እንችላለን እዚህ ጋር በመታወት። So, from this you can see that the number of ways that committee of 2 members can be selected from 3 individuals given by the combination of 3 2. That is 3 factorial over 3 minus 1 factorial ያ ማለት 3 minus 2 ማለት ነው። 3 minus 2 1 ይሆናል። 1 factorial times r factorial 2 ነው which is 3 ways ስለዚህ 3 መሆን ይችላል። ዜን እዚህ ጋር ደግሞ compute the following ይለናል the combination of 2 6 2 combination of 10 4 ስለዚህ 6 2 ማለት 6 factorial over 6 minus 2 factorial times 2 factorial which is 15 ያ ማለት 6 times 5 times 4 factorial ብለን እዚህ ጋር 2 minus 6 minus 2 4 ስለሆነ ፎርም በፎርም ማጣፋት ስለምንችል ነው። 2 factorial ደግሞ 2 times 1 ነው which is 15 ይመጣልናል። 10 4 ማለት ደግሞ 10 factorial over 6 factorial times 4 factorial 6 factorial ማለት 10 minus 4 6 ነው። then 4 factorial 210 ይሆናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። እዚህ ጋር እንግዲህ ወደ 4 የሚደርሱ ኤግዛምፕሎች አሉ። ከኤግዛምፕሉ በፊት እንግዲህ እዚህ ላይ በአክቲቪቲ ፎርም የተቀመጠች ጠቃሚ ፖይንት አለችን። show each of the following show አድርጉ ከተባለ እነዚህ ነገሮች ልክ እንደ ኖት መውሰድ ትችላላችሁ። ያ ማለት ለምሳሌ the combination of n 0 ማለት 1 ማለት ነው። the combination of nr plus nr minus 1 ማለት n plus 1 r ጋር እኩል ነው።
the combination of n r ማለት ደግሞ the combination of n, n minus r ጋር እኩል ነው። ስለዚህ እነዚህን እንደ ማስተዋሻ ወሰዷቸው። ዚን example እስቲ እንስራ። In an examination paper there are 12 questions. In how many different ways can a student choose 8 questions in all if 2 questions are compulsory? Look, አሁን 12 ጥያቄ ያለው question paper አለ። ከዛ 8 ጥያቄዎችን የመምረጥ ዋዩ ምን ያክል ነው? ሁለት ጥያቄዎችን መምረጥ ግን ግዴታ ቢሆን B. In how many different ways can 3 men and 3 women be selected from 6 men and 8 women? አሁን 6 ወንድና 8 ሴቶች አሉ። ከነዚህ መካከል 3 ወንድና 3 ሴት የመመረጥ ዋዩ ምን ያክል ነው? C. In how many ways can Bekele invite at least one of his friends out of 5 friends to an art exhibition? አሁን በአርት ኤግዚቢሽን ጊዜ ከአምስቱ ጓደኞቹን ቢያንስ አንድ ጓደኛውን የመጎብኘት ዋዩ ምን ያክል ነው? D. A committee of summer students has to be formed from 9 boys and 4 girls. In how many ways can this be done when the committee contain exactly 3 girls, at least 3 girls, 2 girls and 5 boys? ስለዚህ እነዚህን ጥያቄዎች ከተሰራችሁ በደንብ ሌላው በሙሉ ግልጽ ይሆናል ማለት ነው። So የመጀመሪያው since 2 questions are compulsory, the student is left with choice of selecting 6 questions from the remaining 10 questions. 10 questions ሳይሆን 10 question ነው እንዴት ተሰጠው? ኦኬ 12 ነበሩ። ከ12ቱ ሁለቱ ግዴታ ሲሆኑ 10 ይቀራሉ ማለት ነው እዚህ ጋር። ኦኬ since 2 questions are compulsory, the student is left with choice of selecting 6 questions from the remaining 10 questions ይለናል። ስለዚህ እንዴት አድርገን ነው የምንሰራው? 10 6 አድርገን the combination of 10 6 አድርገን እንሰራለን ማለት ነው። ስለዚህ 10 factorial over 4 factorial times 6 factorial to under 10 y አለን። ቢ ደግሞ 3 means from 6 can be selected 6 3 ብለን እናስቀምጣለን። and 3 women from 8 ደግሞ 8 3 አድርገን እንሰራለን። ከዛ ማብዛት እንችላለን ወይም multiplication principle መጠቀም እንችላለን። 6 3 times 8 3 ወይም the combination of 6 3 times combination of 8 3 which is 20 times 56 ማለት 20 ማለት 6 3 ነው and 56 ማለት combination of 8 3 ነው። ይህ ማለት 1120 ዋዮች አሉን ማለት ነው። ምን ተጠቅመን ነው? multiplication principle ተጠቅመን። ሲ ደግሞ at least one means that he can invite either 1 2 3 4 or 5. ያንስ አንድ ከተባልን እንግዲህ ሁለትም ኢንቫይት ሊያደርግ ይችላል፣ ሶስትም ኢንቫይት ሊያደርግ ይችላል፣ አራትም አምስትም ኢንቫይት ሊያደርግ ይችላል በአርት ኤግዚቢሽኑ ማለት ነው እንግዲህ በቃለ። So the total number of ways in which he can invite at least one of his friend is given by addition principle በመጠቀም ነው። ያ ማለት አንድ ሊሆን ይችላል ወይም ሁለት ሊሆን ይችላል ወይም ሶስት ሊሆን ይችላል ወይም አራት ወይም አምስት። ስለዚህ ኦር የሚል ነገር እስካለ ድረስ አዲሽን ፕሪንሲፕል እንጠቀማለን። ስለዚህ ኮምቢኔሽን ኦፍ 5 1 ከአምስቱ አንድ ሊሆን ይችላል፣ ከአምስቱ ሁለት ሰው ኢንቫይት ሊያደርግ ይችላል፣ ከአምስቱ ሶስት ሰው ኢንቫይት ሊያደርግ ይችላል፣ ከአምስቱ አራት ሰው፣ ከአምስቱ ሙሉን ኢንቫይት ሊያደርግ ይችላል። ስለዚህ እንደምራቸው 31 ዋዮች አሉት ማለት ነው። ዲ ላይ ደግሞ when exactly 3 girls are included in the committee, the remaining number will be 4 boys. አሁን እዚህ ጋር ተመልከቱ። 7 ኮሚቴ የተማሪዎች ኮሚቴ ያለው ኮሚቴ ተዋቅሯል። ባጭሩ 7 ሜምበር ያለው ኮሚቴ ማለት ነው።
የተዋቀረው ከ9 ወንዶችና ከ4 ሴቶች ነው። ስለዚህ ኤግዛክትሊ 3 ሴቶች ቢሆኑ 4 ወንድ ናቸው ማለት ነው። አትሊስት 3 ገርልስ ቢሆንስ? አትሊስት 3 ገርልስ ሆነ ማለት 3 ገርልስ ሲሆን 4 ወንድ፣ 4 ሴት ሲሆን 3 ወንድ፣ 5 ሴት ሲሆን 2 ወንድ፣ የወንድ ቁጥሩ እየቀነሰ ይሄኛው እየጨመረ አትሊስት ስለተባለ ከ3 በላይ የመሆን ፕሮባቢሊቲም አለው ማለት ነው። እዚህ ደግሞ ኤግዛክትሊ 2 ገርልስ ኤንድ 5 ቦይስ ቢሆንስ ተብለን ተሰጠናል። ስለዚህ እንዴት ነው የምንሰራው? የመጀመሪያው when exactly 3 girls are included in the committee the remaining number will be 4 ይሆናል። ስለዚህ total number of boys formed a committee is 4 ማለት እንግዲህ ከአራቱ ሴቶች 3ቱ ተመርጠዋል ማለት ነው ሲባዛ ከ9 ወንዶች 4ቱ ተመርጠዋል ማለት ነው። መልቲፕሊኬሽን ሩል በመጠቀም 504 y ይኖረናል ማለት ነው። አትሊስት ከተባለ ደግሞ እዚህ ጋር ምን እንጠቀማለን? ሁለቱንም ኮምባይንድ ሩል ነው የምንጠቀመው። አትሊስት ማለት እንግዲህ ተመልከቱ 3 girls are included means a committee will consists of either 3 girls and 4 boys or 4 girls and 3 boys ሊሆን ይችላል። ስለዚህ total number of ways formed a committee is given by 4 ማለት እንግዲህ ከአራቱ ገርሎች 3ቱ ሊሆኑ ይችላሉ ሲባዛ ከ9 ወንዶች 4ቱ ሊሆኑ ይችላሉ። ስለዚህ ከአራቱ 3 ከመረጥን ከአራቱ ሴቶች 3 ሴት ከመረጥን ከ9ኙ 4 መምረጥ ግዴታችን ነው፣ እናበዛለን። ወይም ብለን ሲደመር እንደማለት ነው። ከአራቱ 4 ሴቶች ከመረጥ ከ9ኙ ወንዶች 3 እንመርጣለን፣ እናበዛለን። ስለዚህ ሁለቱም መደመር ዜን 4 times 126 plus 1 times 84 ስንት ይመጣልናል? 588 y አለን ማለት ነው። የመጨረሻው ደግሞ 2 girls and 5 boys ቢሆንስ? ያ ማለት ከአራቱ 2 ሴቶች ሲባዛ ከ9ኙ 5 ወንዶች ያ ማለት combination of 4 times combination of 9 which is equals to 756 y ብለን እንወስዳለን ማለት ነው። ስለዚህ በጣም ሲምፕል ነው። እንደዚህ አድርገን ኮምቢኔሽን የሚለውን ኮንሰፕት መረዳት እንችላለን ማለት ነው። ሌላኛው ፖይንት ደግሞ በዚህ ክላስ ውስጥ የምናየው ባይኖሚያል ነው። ባይኖሚያል ቴረም ምን ማለት ነው? For a non-negative integer n, the binomial expansion of x plus y the power of n is given by x plus y the power of n means the combination of 0,0 times x the power of n plus the combination of n1 times x the power of n minus 1 y plus the combination of n,2 times x the power of n minus 2 y square እያለ እስከዚህ ድረስ ይቀጥላል ማለት ነው። የምን ይባላል? ባይኖሚያል ኤክስፓንሽን ይባላል። ለምሳሌ expand x plus y the power of 4 አሁን ኤክስፓንድ እናድርገው እስቲ። በዚህ ሩል መሰረት ኤክስፓንድ ስናደርገው the combination of 4,0 okay 4,0 x the power of 4 plus the combination of 4,1 times x cube times y plus the combination of 4,2 y square x square y square plus the combination of 4,3 x times y cube plus the combination of 4,4 y the power of 4 which is equals to ብለን ይህን ኮምቢኔሽን እንፈልጋለን ቫልዩን ይህን ኮምቢኔሽን ቫልዩ እንፈልጋለን ይህንን ኮምቢኔሽናቸውን ፈልገን እንደ ኮፊሺየንት አድርገን እናስቀምጣለን። ያ ማለት x the power of 4 plus 4x cube y plus 6x square y square plus 4xy cube plus y the power of 4 ይሆናል ሲተነተን ማለት ነው። የምን ይባላል ባጭሩ? ባይኖሚያል ኤክስፓንሽን ይባላል ማለት ነው። ሌላ ኤግዛምፕል find the coefficient of x square y cube in the expansion of x plus y the power of 5 አሁን x plus y the power of 5ን በባይኖሚያል ኤክስፓንሽን ከሰራን በኋላ x square y square ላይ ያለውን ኮኤፊሺየንት ፈልጉ ነው የሚለን። ስለዚህ ስንተነተነው ተመልከቱ the combination of 50 x the power of 5 plus the combination of 51 x the power of 4 y plus
the combination of 5 to x cube y3 y2 the combination of 5 3 y square x cube አይታችኋል። የጠየቅናት እቺን ኮኤፊሽንቷ ማለት ነው። እዚች ጋር ፕላስ ትኖራለች then plus the combination of 5 4 x the power of x times y the power of 4 plus the combination of 5 5 y the power of 5 ስለዚህ እዚች ላይ የታለች እዚች ጋር ፕላስ የምትለዋን አስተካክሏትና ይቺ ኮኤፊሽንቷ ትሆናለች ማለት ነው። ያ ማለት 5 combination 3 5 combination 3 ማለት 5 times 4 over 2 10 ይሆናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን። ባይኖሚያል ቴረም የምትለዋ ነገር ይችን ነው የምትመስለው ማለት ነው። ባጭሩ ምንድነው እዚህ ጋር እንግዲህ የኤክስ ኤክስፖኔንት እየቀነሰ ሲሄድ የዋይ እየጨመረ ነው የሚሄደው። ለምሳሌ እዚህ ላይ 5 ነበረ የዋይ ስንት ነበር? 0 ነበር ማለት ነው። የኤክስ 4 ሲሆን የዋይ 1 የኤክስ 3 ሲሆን የዋይ 2 የኤክስ 2 ሲሆን የዋይ 3 የኤክስ 1 የዋይ 4 የኤክስ 0 ሲሆን የዋይ 5 እያለ ይቀጥላል። እዚህ ጋር ደግሞ እንደምታዩት 0 1 2 3 4 5 እያልን እንቀጥላለን። እዚህ ላይ የአር ቫልዩ ማለት ነው። ዋናው ደግሞ 5 5 እያልን እናስቀምጣለን። ስለዚህ በዚህ way ባይኖሚያል ቴረምን መስራት እንችላለን ማለት ነው። ሌላኛ ፖይንታችን ደግሞ እዚች ጋር ራንደም ኤክስፐሪመንትስ ኤንድ ዜር አውትካምስ ይለናል። ራንደም ኤክስፐሪመንት ምን ማለት ነው? A random experiment is an experiment or activity which produces some well-defined result. If the experiment is repeated under identical condition, it doesn't necessarily produce the same result ይለናል። ለምሳሌ given the outcome of each of the following experiment, tossing a coin, rolling a die, tossing a pair of coin, rolling a pair of dice ይለናል። ስለዚህ እነዚህ ነገሮች ለመስራት የመጣ ፖይንት ወይም ቶፒክ ነው ማለት ነው። ስለዚህ የመጀመሪያው ኤክስፐሪመንቱን ስንሰራ አውትካሙ ሄድ እና ቴል ነው ሊሆን የሚችለው። ቢ ደግሞ ፔር ኦፍ ከተባለ ሄድ ቴል ቴል ሄድ ቴል ቴል ሊሆን ይችላል። ዳይን ደግሞ ሮል ስናደርገው 1 2 3 4 5 6 ሊሆን ይችላል። ፔር ኦፍ ዳይስ ከሆነ ደግሞ 1 እና 1 አንድ ላይ ሊወጡ ይችላሉ። 1 እና 2 1 3 1 4 1 5 1 6 2 1 2 2 2 3 2 4 2 5 እያለ 6 1 6 2 6 3 6 4 6 5 6 6 ሊሆን ይችላል ማለት ነው አውትካሙ። ስለዚህ እንደዚህ አድርገን ራንደምሊ የሚወጡ ነገሮችን ማስቀመጥ እንችላለን ማለት ነው። ሌላኛ ኤግዛምፕል ደግሞ እዩት። A fair die is thrown. How many favorable outcomes are there for getting an even number? አሁን የሆነ ዴይ ስሮ ተደረገ። ስለዚህ ኢቨን የማግኘት ፕሮባቢሊቲያችን ምን ያክል ነው? ቢ ደግሞ in a packing of playing card for a pack of 52 cards, what is the number of favorable outcome getting a picture card? አሁን እንግዲህ ተመልከቱ። ካርድ መጫወቻ ካርድ አለን። መጫወቻ ካርድ ስንል ካርታ ማለት ነው። ካርታ የምንለው ስለዚህ ካርታ 52 ካርዶች አሉት። አንዳንዴ 54 ይላል ግን 52 ነው። ዜን ከ52ቱ እንግዲህ ፒክቸር ያለው ካርድ የማግኘት ፕሮባቢሊቲያችን ምን ያክል ነው? ወደ ኤ ስንመጣ there are 3 favorable outcomes 3 favorable outcome አለን ኢቭን የመሆን እንግዲህ ከ1 እስከ 6 ነው ዳይ የያዘው ቁጥር 1 2 3 4 5 6 ስለዚህ ከስድስቱ ኢቭን የሚሆኑት 2 እና 4 እንዲሁም 5 ናቸው። ስለዚህ ፋቮሬብል አውትካማቸው ስንት ነው? 2 4 6 ፕሮባቢሊቲያችን ደግሞ 3 ኦቨር 6 1 ኦቨር 2 0.5 ይሆንልናል ማለት ነው። ቢ ደግሞ ፒክቸር ያለው ካርድ የማውጣት አውትካማችን እንግዲህ ፎር ጃክስ ይለናል። ፎር ጃክስ ወይም ጄ ምንለው ወይም ወለድ ነው ምንለው መሰለኝ እሱ አለ ስዕል ያለው 4 ነው። ኪንግ የምንለው ደግሞ ኬሻ እንለዋለን መሰለኝ ያ ኬሻ ወይም ኪንግ ነው የሚባለው። ስለዚህ ፎር ኪንግስ አለን። ኪዊን የምንለው ደግሞ ኪው ማለት ኒሸሌ ይባላል። እንግዲህ ያው በየአካባቢው የተለያየ አጠራር ልንጠቀምበት እንችላለን። ለምሳሌ ጄን እዚህ ጋር ወለድ ነው የምንለው ወለድ 54 ነው ካርታ ባይዘወይ ጆከር የሚባል ሌላ አለ። ጆከር ራሱ ጆከር ተብሎ የሚጻፈው እዚህ ላይ ከጆከር ውጭ ያሉ ካርታዎችን 52ቱን የጠቀሰ። ስለዚህ ወለድ የምንለው አለ፣ ኪንግ አለ፣ ኪዊን አለ ወይም ምንድነው የምንለው በተለምዶ
ኬሻ ሸሌ እና ወለድ በሚል ያዙት። እሺ በዛ እንግዲህ እናንተ እንደምትጫወቱበት ስያሜ መውሰድ ትችላላችሁ። ኤኒዌይስ በእንግሊዘኛው ጃክ ኪንግ እና ኩዊን ነው። ስለዚህ 4 4 12 አለን ማለት ነው። ስለዚህ 12 favorable outcome for jacks, for queens and for kings 54 ከሆነ ደግሞ ሁለት ምን አለን ጆከር አለን ማለት ነው። ስለዚህ ሁለት ጆከርን መጨመር እንችላለን ማለት ነው። ሌላኛው ፖይንታችን ደግሞ ኢቨንትስ ነው። Recall that any subset of sample space is called event and is usually denoted by E. An event is a collection of sample points. ለምሳሌ the four faces of a regular tetrahedron are numbered 1, 2, 3, and 4. If it is thrown and the number of the bottom face on which it stands is registered, then list the events of the experiment. So, sample space ምን ሊሆን ይችላል? 1, 2, 3, 4 ነው sample space. Possible events 1, 2, 3, 4. አሁን እዚህ ላይ ቴትራሃይድሮን ማለት አራት ጠርዝ ያለው የሆነ ሳጥን ነገር በሆነ ቁጥር ተሰይሟል። 1 2 3 4 5 ብለን ሰይመናል። ስለዚህ ልክ ወሩረን ብንጥለው ባንዱ ጠርዝ ነው የሚቀመጠው ወይም ባንዱ ፌስ ማለት ነው። ወይ ባንዱ ቁጥር ሊሆን ይችላል ወይ በሁለት ቁጥር ወይ በሶስት ቁጥር ወይ በአራት ቁጥር። ሳምፕል ስፔሱ 1 2 3 4 ነው። ፖሲብል ኢቨንቱ ደግሞ ወይ አንድ ቁጥር ነች ወይ ሁለት ቁጥር ነው ወይ ሶስት ቁጥር ነው ወይ አራት ቁጥር ነው። ከአራቱ ባንዱ ነው ሊቀመጥ የሚችለው ማለት ነው። ስለዚህ ምን እንላለን? ኢቨንት እንላለን። ሌላው ታይፕስ ኦፍ ኢቨንት አለን። የመጀመሪያው ሲምፕል ኢቨንት ኦር ኤሌመንታሪ ኢቨንት is an event containing exactly one sample point. አንድ ሳምፕል ፖይንት ተያዘ ኤሌመንታሪ ኢቨንት ወይም ሲምፕል ኢቨንት እንለዋለን። ለምሳሌ any tossing of one coin, the occurrence of tail is simple event. ምክንያቱም ወይ ሄድ ነው ወይ ቴል ነው። ስለዚህ ሲምፕል ኢቨንት። ኮምፓውንድ ኢቨንት የምንለው ደግሞ when two or more events occur simultaneously, their joint occurrence is known as compound event. An event that has more than one sample point is called a compound event. ለምሳሌ የሆነ ዳይ ውሰዱት። የሆነ ዳይ እንግዲህ ተመልከቱ when a die is rolled, if you are interested in the event getting even number ማግኘት ብንፈልግ even number የማግኘት ፕሮባቢሊቲያችን ምን ያክል ነው? ወይም ፖሲብል አውትካሞቹ እነማን ናቸው? even number እንግዲህ 2 4 3 ስለዚህ ከአንድ በላይ ኢቨንት አለን ማለት ነው። ሁለት አለን፣ አራት አለን፣ ስድስት አለን። ስለዚህ ምን ይባላል? ኮምፓውንድ ኢቨንት እንለዋለን ማለት ነው። ኮምፓውንድ ኢቨንት። ሌላኛው ደግሞ occurrence or non-occurrence of an event. During a certain experiment, there are two possibilities associated with an event, namely occurrence or non-occurrence of an event. If a die is thrown, then S or sample እንግዲህ 1 2 3 4 5 6 ነው። Let E be the event of getting odd number, that means 1 3 5 የማግኘት እንትራችን ቢሆን ኢቨንታችን ቢሆን E. When we throw the die, if the outcome is 3 as 3 is an element of our event, then we say that E has occurred እንላለን። If in another trial, the outcome is 4, then 4 is not an element of E. ምክንያቱም ኤያችን 1 3 5 ነው። ስለዚህ የሚወጣው ከአንድ ከሶስት እና ከአምስት ውስጥ መሆን መቻል አለበት። So we say that E is not occurred እንላለን ማለት ነው። ሌላው ደግሞ complement of an event. Complement of an event. Complement of an event is denoted by E prime, not E እንደማለት ነው። Consists of all events in a sample space that are not in E. ለምሳሌ let a die rolled once. Let E be the events of a prime number appearing at the top. E which is equal to say containing 2 3 5. Give the complementary of the event. ያ ማለት እንግዲህ ኦድ ነምበር ምንላቸው በኢቨንት በዚህ በዳይን ሮል ስናደርግ 2 3 5 ናቸው። ኢ ኮምፕሊመንት ማለት ከ2 ከ3 እና ከ5 ውጭ ሆኑ እንደማለት ነው። ስለዚህ 1 4 6 ምንድን ናቸው? ኢ ኮምፕሊመንት ናቸው ማለት ነው፣ ወይም ኮምፕሊመንት ኦፍ አን ኢቨንት ናቸው ማለት ነው።
So complement of an event ማለት አጠቃላይ ሳምፕሉ ሲቀነስ ለኢቨንቱ ተመሳሳይ ነው። ለዚህ አድርገን መግለጽ እንችላለን። ሌላኛው ደግሞ አልጀብራ ኦፍ ኢቨንትስ ኤክስክሉሲቭ ኢቨንት ምንለው አለ። ባይ ዘ ዌይ እዚህ ጋር ማለት ነው ኤክስክሉሲቭ ኢቨንት፣ ኮምፕሊመንት ኦፍ ኢቨንት፣ ኮምፓውንድ ኢቨንት፣ ሲምፕል ኢቨንት የምንላቸው ታይፕስ ኦፍ ኢቨንት ውስጥ የሚመደቡ ናቸው። እዚህ ጋር አልጀብራ ኦፍ ኢቨንትስ ያለን አልጀብራ ማለት እንግዲህ ከአዲሽን ከሳሚሽን ጋር ምናምን የተገናኘ ነው። አልጀብራ ስንል ወይ ዩኒየን ኢንተርሴክሽን ምናምን የሚባል ነገር ለምሳሌ እዚህ ጋር ይዩት ዩኒየን ኢንተርሴክሽን ኦፍ ቱ ኢቨንትስ ስቴት ፕሮፐርቲ ኦፍ ዩኒየን ኢንተርሴክሽን። ስለዚህ ኢንተርሴክሽን ዩኒየን ስናወራ አልጀብራ ኦፍ ኢቨንት እያወራን ነው ማለት ነው። ሶ ወደ አራተኛው ታይፕስ ኦፍ ኢቨንት ስናልፍ ኤክስክሉሲቭ ኢቨንት ነው። are events where at least one of them must necessarily occur every times the experiment is performed. If a die is rolled, give an instance of exclusive event. The sample event is 1, 2, 3, 4, 5, 6. From this, the event 1, 2, 3, 4, 5, 6 are exclusive event. The event 1, 2, 3, 4, 5, 4, 5, 6 are exclusive event for this experiment. ምን ማለት ነው ኤክስክሉሲቭ ኢቨንት? I mean ኤግዞስቲቭ ኢቨንት ማለት ነው። ስለዚህ እነዚህ ኤግዞስቲቭ ኢቨንት ይባላሉ። እነዚህኞቹ ደግሞ ኤክስክሉሲቭ ኢቨንት ይባላሉ። ቢያንስ ከተዘረዘሩት ነገሮች አንዱ ሊወጣ የሚችል ከሆነ ኤክስክሉሲቭ ኢቨንት ነው። ሊወጣ የማይችል ከሆነ ደግሞ ኤግዞስቲቭ ኢቨንት ይባላል። ሶሪ እዚህ ጋር ኤክስክሉሲቭ ሳይሆን ኤግዞስቲቭ ኢቨንት በሚል ይስተካከልልኝ። ኤግዞስቲቭ ኢቨንት are events where at least one of them must necessarily occur every time the experiment is performed. ኤክስፐሪመንቱ ፐርፎርም በሚሆንበት ጊዜ አትሊስት አንዱ ሊወጣ የሚችል ለምሳሌ ዴይን ሮል አደረግ ነው። from this the event 1, the event 2, event 3, event 4, event 5, 6 እነዚህ ነገሮች are exhaustive event። ቢያንስ ከነዚህ መካከል አንዱ ትወጣለች ማለት ነው። አትሊስት አንዱ ይወጣል። ወይ አንድ ትወጣለች ወይ ሁለት ትወጣለች ወይ 3 ወይ 4 ወይ 5 ወይ 6 ይወጣል ማለት ነው። event 1, 2, 3, 4, 5 4, 5, 6 are also exhaustive event for this experiment። ስለዚህ በእንደዚህ አይነት ወይም መግለጽ እንችላለን። መጀመሪያ ላይ ያልኩትን ነገር ማስተካከል አለባችሁ ማለት ነው። ኤክስክሉሲቭ ስላችሁ የነበረው ኤግዞስቲቭ ኢቨንት ነው የሚባለው። የሆነ ኤክስፐሪመንት በምናካሄድበት ጊዜ ቢያንስ አንድ ኢቨንት መውጣት መቻል አለበት ማለት ነው። ሚቹዋል ኤክስክሉሲቭ ኢቨንት እዚህ ጋር ነው። እዚህ ኤክስክሉሲቭ ነው። ሚቹዋል ኤክስክሉሲቭ ኢቨንት ማለት ደግሞ አር ኢቨንት ዛት ካኖት ሃፕን አት ዘ ሴም ታይም በተመሳሳይ ጊዜ የማይፈጠሩ ኢቨንቶች ሚቹዋል ኤክስክሉሲቭ ኢቨንት ብለናቸዋል። ለምሳሌ የሆነን ኮይን ቶስ ብናደርገው ሄድ እና ቴይል ኤክስክሉሲቭ ኢቨንት ናቸው። በአንድ ላይ እንትን ማለት አይችሉም፣ አንድ ላይ መውጣት አይችሉም ማለት ነው። ለምሳሌ እዚህ ላይ የሆነ ኮይን ቶስ ብናደርገው ሄድ እና ቴይል ኤክስክሉሲቭ ኢቨንት ናቸው ማለት ነው። እዚህ ጋር ኤግዛምፕሎች አሉ ለማጠናከር ማለት ነው። ሌላኛው ደግሞ exhaustive and mutual exclusive event. If S is a sample space associated with random experiments and if E1, E2 up to En are subset of S such that 1. EI intersect EJ which is called implicit set for I different from J and E1 union E2 union up to En which is called S, then the collection of the event E1, E2 up to En formed are mutual exclusive and exhaustive set of events ይለናል። ለምሳሌ if a dice roll the event 1, 2, 3, 4, 5, 6 are mutually exclusive and exhaustive event። አሁን ምን እያላችሁ መሰላችሁ? የሆነ ዴይ ተወረወረ። ከዛ ሲወድቅ ወይ በአንድ ቁጥር ላይ ነው ወይ አንድ ናት ከላይ የምትቀመጠው የምትታየን
ወይ 2 ናት ከላይ የምትታየን ወይ 3 ናት ወይ 4 ናት ወይ 5 ናት ወይ 6 ናት። ስለዚህ ሁሎችም በአንድ ላይ አይታዩ። ከላይ ያለው አንዱ ነው ሊሆን የሚችለው። ስለዚህ ለምሳሌ 1 እና 2 አንድ ላይ ሊወጡ አይችሉም። 2 እና 3 አንድ ላይ ሊወጡ አይችሉም። 4 እና 5 አንድ ላይ ሊወጡ አይችሉም። 1 እና 6 6 እና 1 አንድ ላይ ሊወጡ አይችሉም። ስለዚህ አንድ ላይ የማይወጡ ከሆኑ ሚቹዋል ኤክስክሉሲቭ ኢቨንት እንላቸዋለን። ከዚህ ከተዘረዘሩት ደግሞ አትሊስት አንዱ መውጣት አለበት ከተባለ ኤክስክሉሲቭ ኢቨንት እንለዋለን። ስለዚህ ሁለቱንም በአንድ ላይ የያዘ እንደማለት ነው። ሌላኛው ደግሞ ኢንዲፔንደንት ኢቨንት። Two events are said to be independent if the occurrence or non-occurrence of one event does not affect the occurrence of and non-occurrence of the other. ያ ማለት ኢንዲፔንደንት የምንለው አንድ ኢቨንት ሲወጣ ሌላኛውን አፌክት የማያደርገው ከሆነ ለምሳሌ in a simultaneous throw of two coins, the event of getting tail on the first coin and the event of getting tail on the second are independent. ያ ማለት ሁለት ኮይኖችን ለምሳሌ ኖሩራቸው አንዱ ላይ ሄድ የመውጣት እዛኛው ላይ ቴል የመውጣት አንዱ ሳንቲም የሌላኛውን ሳንቲም ፕሮባቢሊቲ ምን አይለውም አፌክት አያደርገውም ማለት ነው። ስለዚህ በዛው የተረዱት። ዲፔንዳንት የምንለው ደግሞ የአንዱ መውጣት ወይም አለመውጣት ያኛውን ሌላኛውን አፌክት የሚያደርገው ከሆነ two events are said to be dependent if the occurrence and non-occurrence of one event affect the occurrence and non-occurrence of the other. ለምሳሌ if a card is drawn from a well-shelved pack of a card and the card is not replaced, then the result of drawing the second card depends on the first draw ይለናል። ስለዚህ ዲፔንድ ሆነ ማለት ነው አንደኛው። ስለዚህ ዲፔንዳንት ኢቨንት ይሄን ለማለት ነው ማለት ነው። ሶ እስካሁን ያየናቸው በጣም በርካታ የሚባሉ የኢቨንት አይነቶችን አይተናል። ዲፔንዳንት ኢቨንት፣ ኢንዲፔንዳንት ኢቨንት፣ ሲምፕል ኢቨንት፣ ኮምፓውንድ ኢቨንት፣ ኤግዞስቲቭ ኢቨንት፣ ሚቹዋል ኤክስክሉሲቭ ኢቨንት፣ በጣም ብዙ አይነት ኢቨንቶችን አይተናል ማለት ነው። ሌላው ደግሞ ፕሮባቢሊቲ ኦፍ አን ኢቨንት። እስካሁን ስናወራ የነበረው ስለ ኢቨንት ነበር። አሁን ደግሞ ፕሮባቢሊቲ ኦፍ አን ኢቨንት አለ። So the probability can be measured by 3 different approaches. ፕሮባቢሊቲ ሜዠር ለማድረግ እንግዲህ ሶስት ምኖች አሉን ማለት ነው። ሶስት አፕሮቾች አሉ። የመጀመሪያው ክላሲካል ኦር ማትማቲካል አፕሮች፣ ሁለተኛው ኢምፔሪካል ኦር ሪላቲቭ ፍሪኩዌንሲ አፕሮች፣ ሶስተኛው ደግሞ ዘ አክሲማቲክ አፕሮች የሚባል አለ። ሶ የመጀመሪያው ክላሲካል አፕሮች እንግዲህ ማትማቲካል አፕሮች ያልነው ነው። ማትማቲካል ኢኩዌሽን ተጠቅመን ነው ያ ፕሮባቢሊቲ ኦፍ አን ኢቨንት which is equal to event over sample space, that is the number of outcome favoring E over number of all possible outcome ብለን የምንሰራ ከሆነ ክላሲካል አፕሮች ነው። ያ ማለት እስካሁን ስንሰራ የነበረው እንደማለት ነው። ስለዚህ ኤግዛምፕል አናይ፣ ምክንያቱም ይሄን ሁሉ ኤግዛምፕል ስናየው ስለነበረ። ሁለተኛው ደግሞ ኢምፔሪካል አፕሮች ነው። ኢምፔሪካል አፕሮች this approach is based on the relative frequency of an event. When an experiment is repeated a large number of times, here the probability of an event E is proportional of the outcomes favorable of E in the experiment ይለናል። So P of E which is equal to frequency of E over total number of observation ብለን የምናስቀምጠው ከሆነ ኢምፔሪካል እንለዋለን። ለምሳሌ if a record showed that 60 out of 100,000 bulbs produced are defected D, then the probability of newly produced bulb being defected is given by probability of defected which is equal to the frequency of defected over total number of bulb, that is 60 over 100,000 which is 0.0006 ያክል ፕሮባቢሊቲ ያለው ማለት ነው። የምን ይባላል? ኢምፔሪካል አፕሮች። አክሲማቲክ አፕሮች የምንለው ደግሞ in this approach the probability of an event is given as a function that satisfies the following definition. Let S be a sample space of random experiment. With each event E, we associate a real number called the probability of E, denoted by PE, that satisfies the following property called the axiom or postulates of probability. ስለዚህ ፖስቱሌቶች እነዚህ ናቸው። 0 less than or equals to probability event less than or equal 1. ስለዚህ probability of an event በ0 እና በ1 መካከል ነው። ከ0 ሊያንስ አይችልም ወይም ኔጌቲቭ ሊሆን አይችልም ወይም ከአንድ ሊበልጥ አይችልም። ኦኬ probability of the sample space 1 ነው። ኤስ ማለት sample space ነው። ሹር ኢቨንት ይባላል። if E1 and E2 are mutually exclusive
event, then the probability of E1 union E2 which is equal to the probability of E1 plus probability E2 ማለት ይቻላል። ይሄ ምን ይባላል? አግዥማቲክ አፕሮች እንለዋለን ማለት ነው። ለምሳሌ a box containing 6 red ball, one ball is drawn at random, find the probability of getting a red ball and white ball. 6 red ball ነው ያለን። red ball የማግኘት probabilityያችን ምን ያክል ነው? 100% ነው። አንዱ ሙሉ ማለት ነው። ስለዚህ 6/6 እናደርጋለን። white ball የማግኘት probabilityያችን white ball እዚህ ውስጥ ስለሌለ 0/6 ነው። 0 ነው ማለት ነው። እዚህ ጋር ደግሞ a bag containing 3 red, 5 black and 5 white marble ወይም ብይ ቢኖረን one marble is drawn at random. What is the probability of that marble is black and not black? አሁን ስንት ብዮች አሉን? 3 ሬድ፣ 5 ጥቁርና 4 ነጭ ብዮች አሉን። ስለዚህ ፕሮባቢሊቲ የምንፈልገው ብላክ የመሆን ፕሮባቢሊቲ 5/3 ሲደመር 5 ሲደመር 4 ስንት ነው? 9 12። ስለዚህ 5/12ኛ። ኖት ብላክ የመሆን ደግሞ 3 እና 4ን እንደምርና 7 7/12ኛ ይሆናል ማለት ነው። 7/12ኛ። ስለዚህ እንደዚህ አድርገን እንሰራለን። ይሄ ምንድነው? ከአግዥማቲክ አፕሮች ጋር የተገናኘ ነው ማለት ነው። እዚህ ጋር በተመሳሳይ ሌሎች ነገሮች አሉን ማለት ነው። ሶ ጋይስ ቀጣይ ደግሞ ኦድ ኢን ፋቮር ኤንድ አን ኦድ አጌንስት አን ኢቨንት የሚሉ ነገሮች እንዲሁም ሩል ኦፍ ፕሮባቢሊቲ ከዛ በተጨማሪ ደግሞ ምንድነው ያለን መልቲፕሊኬሽን ሩል ኦፍ ፕሮባቢሊቲ የሚባሉ ነገሮች አሉን። ኮንዲሽናል ፕሮባቢሊቲ ኦኬ። እነዚህን እና መሰል ነገሮችን እንግዲህ በሚቀጥለው ክላስ የምናያቸው ነው የሚሆኑ። ምክንያቱም በጣም ረጅም ጊዜ እየተጠቀምኩ እንደሆነ ይገባኛል። ምክንያቱም ከ1 ሰዓት በላይ አልፌያለሁ። ኢቭን 1 ሰዓት በጣም ረጅም ነው። ስለዚህ በሚቀጥለው ክላስ ለብቻው ባዘጋጅ ይሻላል ማለት ነው። እንግዲህ መሰላችሁ እዚህ ጋር በጣም ረጃጅም ታይም እየተጠቀምኩት ያለሁት እንደምታዩት ይሄ መጽሐፍ ፔጁ ወደ 480 ኦልሞስት ወደ 500 ነው። በጣም ሰፊ የሚባለው ነው። እንግዲህ ትልቅ ነው። ኦኬ እስካሁን ከተማሩ ለምሳሌ ከአንደኛ ክፍል ጀምሮ ማለት ይቻላል እስከ 12ኛ ክፍል ሰፊውን ክፍል የሚይዘው እንግዲህ 11ኛ ክፍል ማትማቲክስ ነው። በጣም ሰፊ ክፍል ያለው ማለት ነው። ስለዚህ ረጃጅም ሰዓት የምጠቀመው ለዛ ነው ማለት ነው። በጣም ረጅም ሰዓት ስለተጠቀምኩ ይቅርታ አድርጉልኝ። መጨረስ ስላለብኝ ነው ይሄን እያደረኩ ያለሁት። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክፍለ ጊዜ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። በቀጣይ ክላስ እንግዲህ ቀሪዎችን የምንጨርስ ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።